خلاص اهون عند انتنابش عند مانكيا نجمر عندهون او دمو اندزيو عند مانكيا نجمر عندهون ከዛ እርሾ ሾንፋ ከደም ተጠቅሾ አለኝ ሰን ጨምራለሁ። ኦኬ አሁን ደም በደም ታጥብ ያለሁ እና አንድ ላይ አገናኘዋለሁ። እዛ ውሃ እየጨመርኩኝ አወቀዋለሁ። አሁን በወፍራሙ ነው ማወቃው። አነባበሮ በጣም መግጠም የለበትም። ሰላም መጥቻለሁ። ጣፍን በደንብ ሆኖ ወቅቷል እና ወፍራም ሆኖ ቆንጆ ሆኗል። አሁን መጋገር ብቻ ነው የሚቀረው። አይኖ ቀና አስተባለሁ።
ዓመት ሆኗል። ከላይ እንዲጣበቅ ከላይ እንደዚህ አደርገዋለሁ። አስተካክዬ አሪፍ ሆኗል። እንከድነዋለሁ። ይኸው በርበሬ ቆንጆ ሆኗል። ሁለተኛውም በደንብ አድርጎ አሪፍ ነው። ቆንጆ ትኩስ ነው። ይሄኛው ቀዝቀዝ ያለው ነው። የቀዘቀዘ ነው ይመስላል። አሪፍ ወጥቷል። አሁን ተቆርጠዋለሁኝ። ቆንጆ ሆኗል።
ya por haberme acordado el culo. Amarif, Arif anda bawa rumah, dia hotel, jadi dorang dah cut, terfader kalah pun, berilah video kami kenal, kenal mulai, dorang dah cut, subscribe, share, like, apa tu? Amat kenal, bye bye.